ሰላም ጤና ይስጥልኝ እንዴት ናችሁ? ፒዲኤፍ ወይም ፖርቴብል ዶክመንት ፎርማት ሁላችንም እንደምናውቀው ሪድ ኦንሊ ወይም ማንበብ ብቻ የምንችለው የፋይል ፎርማት አይነት ነው። ሆኖም ግን ፒዲኤፍን ኤዲት ማድረግ የምንችልባቸው አማራጮች አሉ። ከነዛ መካከል ደግሞ ምቹና ቀላል ነው ያሉትን መንገድ ይዤ ቀርብ ያለው አብረን እንቆይ። ስለዚህ ጉግል ላይ መጣና sejda.com ብዬ ሰርች አደርጋለሁ። ስለዚህ ሰርች ቦክስ ጋር ልምጣ sejda.com ከዚህ ዌብሳይት ላይ ነው ማለት ነው ፒዲኤፋችን ኤዲት የምናደርገው። ይህ ዌብሳይት ብዙ ስራዎችን ይዟል። ከነዛ መካከል ኦል ቱልስ የሚላለ፣ ኮምፕረስ የሚላለ፣ ኤዲት፣ ፊል ኤንድ ሳይን፣ መርጅ፣ ዲሌት ፔጅ እና ክሮፕ የሚላሉ ማለት ነው። ስለዚህ ዛሬ የምናየው ፒዲኤፍን እንዴት ኤዲት ማድረግ ይቻላል የሚለው ነው። ይህን ለማድረግ ደግሞ ኤዲት ውስጥ ገባለሁ። ኤዲት ውስጥ ከገባ በኋላ ኦንላይን ፒዲኤፍ ኤዲተር የሚል ይመጣልኛል። ከታች ደግሞ አፕሎድ ፒዲኤፍ ፋይል የሚል በተን አለ ማለት ነው። ስለዚህ ፒዲኤፋችን አፕሎድ አድርገን ኤዲት ማድረጉን እንጀምራለን። ስለዚህ አፕሎድ ፒዲኤፍ ፋይል የሚለውን ነካለው። ከነካው በኋላ ፒዲኤፍን መርጣለሁ ማለት ነው። ፒዲኤፉን ለምሳሌ ያክል አሁን ሴኩሪቲ ቻፕተር የሚለውን ፒዲኤፍ ሰሌክት አድርገው ከዛም ኦፕን የሚለውን በተን ነካለው። በኤዲተር ፒዲኤፍ ኤዲተር ላይ ከፍቶልኛል። ይህን ፒዲኤፍ ነው ስለዚህ ኤዲት የምናደርገው። በመጀመሪያ የምናየው አንድን ቴክስት ለምሳሌ ይህን ቴክስት በምንመርጥበት ጊዜ አዲስ አበባ ዩኒቨርሲቲ የሚለው ማለት ነው የቴክስቱን ፕሮፐርቲ ይዞልን ይመጣል። ፕሮፐርቲ ማለት ለምሳሌ አሁን ቴክስቱን ቦልድ ወይም ጉል ማድረግ ከፈለግን፣ ኢታሊክ ወይም ገደል ያለ ማድረግ ከፈለግን፣ ከዛ በተጨማሪ ደግሞ ቴክስት ሳይዙን መጨመርና መቀነስ ከፈለግን፣ የቴክስት ፎንት ፋሚሊውን መምረጥ ከፈለግን እንደዚህ አማራጭ ከለር የቴክስት ከለሩን ለመቀየር ይረዳናል። ዲሌት የሚላለ እሱ ደግሞ ቴክስቱን ለማስወገድ ወይም ለማጥፋት ይረዳል ማለት ነው። ለምሳሌ ያክላውን ቦልድ የሚለውን በምነካበት ጊዜ ቴክስቱ ጉል ይሆናል። እንዲሁም ኢታሊክ የምነካበት ጊዜ ገደል ይላል ማለት ነው። ከዛ በተጨማሪ ደግሞ ቴክስት ፎንቱን ማሳደግና መቀነስ ከፈለግ እንዲህ ማሳደግና መቀነስ ይቻላል። ፎንት ፋሚሊውንም መምረጥ እንችላለን። ከምናውቃቸው ፎንት ፋሚሊዎች ለምሳሌ አሁን ኒው ታይም ሮማን ይጠቀሳል ማለት ነው። ኤሪያል የሚልም ፎንት ፋሚሊ አለ። እንዲሁም ደግሞ ከለሩን ለመቀየር ከለር የሚለውን ነካና ለምሳሌ ወደ ቀይ ቀየርኩት። ቴክስት ከለሩ ወደ ቀይ ተቀየረ ማለት ፋይናሊ ደግሞ የምናገኘው ዲሌት የሚለው ነው። ኢን ከነካሁት ደግሞ ቴክስቱ ሪሙቭ ይሆናል ወይም ይወገዳል ማለት ነው። ይህን ካየ በኋላውን በቀጣይ ደግሞ የምናየው ከላይ የተዘረዘሩ የዚህ ዌብሳይት ላይ ፕሮቫይድ የሆኑ ወይም የቀረቡ ስራዎች አሉ ማለት ነው። ፒዲኤፍን አስመልክቶ ኤዲት የምናደርግበት መንገዶች አንደኛ ቴክስት ነው። ቴክስት ደግሞ ምንድነው? ፒዲኤፋችን ላይ ቴክስት ማካተት ከፈለግን ቴክስት የሚለውን እንነካለን። ከዛ በኋላ ከነካም በኋላ የት ጋር ቴክስት እንደሚገባ እንመርጣለን ማለት ነው። ስለዚህ ቴክስት እናድርግ። ከዛም ይህን ክሊክ በማድረግበት ጊዜ ከምፈልገው ቦታ ላይ ታይፕ ዩር ቴክስት ይላል። ለምሳሌ አሁን what is security የሚለውን ጽፋለሁ። ከዛም ይህ ቴክስት ገባ ማለት ነው። ስለዚህ ፒዲኤፍን ኤዲት ስናደርግ ቴክስትን ማካተት ይቻላል ማለት ነው። ቴክስቱን አሁንም ሌላ ቦታ ክሊክ በማድረግበት ጊዜ ይመጣል። ዲሊት አድርገው አልፈልገውም። ሆኖም ግን ቴክስቷ አድ እንዳታደርግ ወይም ሌላ ተጨማሪ እንዳታስገባ ከፈለግን ቴክስት የምትሏን ክሊክ በምናደርግበት ጊዜ ወደ ኖርማል ይመለሳል ማለት ነው። ወይም ቴክስት አይጽፍብንም። ሊንክ አድርገን በኋላ ደግሞ በቀጣይ የምናገኘው ሊንክስ ነው። ሊንክስ ደግሞ ምንድነው? ለምሳሌ ያክል አሁን አንድ ወርድ ወይም ሴንቴንስ ሊንክ ሰራንለት ማለት ምንድነው? ያ ወርድ ወይም ሴንቴንስ በሚነካበት ጊዜ ወደ ሌላ ናቪጌት ያደርጋል ወይም ያመራል ማለት ነው። አንድ ለምሳሌ አሁን ይሄ ዋት ሴኩሪቲ የሚለውን ሊንክ ልሰራለ ከፈለኩ ሊንክስ የሚለውን ክሊክ አድርጋለሁ። ከዛም እንደዚህ መርጠዋለሁ ማለት ነው። ይሄን መርጣለሁ። ከመረጥኩ በኋላ ከታች URL ይዞልኝ ይመጣል ማለት ነው። የዌብሳይት ለምሳሌ ወደ የት ነው ሊንክ የሚያደርገው ወይም ይህ ዋት ሴኩሪቲ የሚለው በሚነካበት ክሊክ በሚደረግበት ጊዜ ወደ የት ዌብሳይት ያምራ የሚለውን ያስመርጠኛል ማለት ነው። ስለዚህ www.youtube.com ብዬ ጽፈለታለሁ ማለት ነው። ስለዚህ ዋት ሴኩሪቲ የሚለው ክሊክ በሚደረግበት ጊዜ ወደ ዩቲዩብ ያመራናል ማለት ነው፣ ወይም ወደ ዩቲዩብ ናቪጌት ያደርጋል። ከዛ በመቀጠል ደግሞ የምናገኘው ፎርምስ ነው። ይህ ፎርምስ የሚለው እጅግ በጣም ጠቃሚ ሆኖ አግኝቼዋለሁ። ፎርምስ ላይ እንግዲህ ሁለት አይነት መልኩ ተቀምጧል። አንደኛው ነን ኢንተራክቲቭ ነው፣ ሁለተኛው ደግሞ ኢንተራክቲቭ ነው። ነን ኢንተራክቲቭ የሚባሉት እንደ ቡሌት ማርክ የሆኑ ሲሆኑ ኢንተራክቲቭ ደግሞ ተጠቃሚው ወይም ፒዲኤፉን የሚያነበው ሰው የራሱን ምርጫ እንዲያስገባ ነው። ለምሳሌ ያክል አሁን ምርጫ ሊያካትት የሚችል ነገር እናቀርብ። ስለዚህ አንድ ቴክስት ላስገባ። ይህን ቴክስት ወደ ታች ልወረድና ፍሪ ስፔስ ፈልጌ ኢንሰርት ላድርግ። ከዚህ ጋር ቴክስት የሚለው ክሊክ ካደረኩ በኋላ የምፈልገውን እጽፋለሁ ማለት ነው። ስለዚህ what do you want it now ይህን እጽፋለሁ። what do you want it now። ለምሳሌ ያክላውን ይህን ከጻፍኩ በኋላ አማራጮችን ማካተት እችላለሁ ማለት ነው። ከዚህ ጋር ልምጣ። ፎርምስ የሚለውን ክሊክ አድርጋለሁ። ከዛም እቺን ክሊክ አድርጋለሁ ማለት ነው። እቺን ከሰራው በኋላ እዚህ ፋስቲንግ እና ነን ፋስቲንግ ብዬ አስገባለሁ ማለት ነው። ፎርም ላይ ቼክ ቦክሷን ከነካው በኋላ
ቼክ ቦክሷን ከጻፍኩ በኋላ ምንድነው ማድረገው ቴክስት ነካለው። ከዛም ከዚህ ጋር ቴክስት መጣና ቴክስቱን ትንሽ ልቀንሰው። ከዛም ይሄን ክሊክ አድርጋለሁ። ፋስቲንግ አንደኛው ነው የጾም ማለት ነው። ሁለተኛ ላይ ደግሞ ማስገባው ነን ፋስቲንግ ነው። ስለዚህ አሁንም ቼክ ቦክስ መርጠለታለሁ። እቺ ክሊክ አድርጋለሁ። ከዛም እመለሳለሁ። ቴክስት ክሊክ አድርጋለሁ። ቴክስት ነን ፋስቲንግ ብዬ አስገባለሁ ማለት ነው። ስለዚህ እቺ ላጥፋ፣ እነዚህ ላጥፋቸው። ነን ፋስቲንግ የሚለውን አስገባው። ይሄን ድራግ አድርጌ ወደዚህ ማምጣት እችላለሁ። ወደዚህ ያቀረብኩት ማለት ነው። ስለዚህ ምን መመገብ ትፈልጋለህ ብዬ ጥያቄ አቀረብኩ። ፋስቲንግ እና ነን ፋስቲንግ የጾምና የፍስክ የሚለውን ጥያቄ አቀረብኩ ማለት ነው። ይህ ፒዲኤፍ አሁን ምንድነው ተጠቃሚ ወይም አንባቢው ጥያቄዎችን ወይም ኢንተራክት የሚያደርግበት ጥያቄዎችን የሚመልስበት አግባብም አለ ማለት ነው። ፎርም ክሬት አድርገናል። ይህ ፎርም ይባላል ማለት ነው። በቀጣይ ደግሞ የምናየው እንዲሁ ፎርም ሐሳብ ሆኖ ለምሳሌ አሁን በድሮፕ ዳውን ሜኑ ማስገባት ይቻላል ማለት ነው። ከዚህ ፎርም ላይ ልምጣ። ፎርም ላይ ከመጣው በኋላ ከዚህ ጋር ድሮፕ ዳውን የሚል አገኛለሁ። እሱን ክሊክ አድርጋለሁ። ከዛም ከዚህ ጋር ድሮፕ አደርገዋለሁ ማለት ነው። ይሄ ደግሞ ምንድነው አማራጮችን ሊስት ያደርጋል ማለት ነው። ከዚህ ጋር ቦርደር የምንቀይርበት ነው። ከለር ቦርደሩን መቀየር ይቻላል። ከዚህ ጋር ደግሞ ፎርሙ ፊልዱን ክሬት የምናደርግበት ወይም ኤዲት የምናደርግበት ነው። ስለዚህ ፉድ ታይፕ፣ ከዛም አንደኛ ምርጫ ላይ ፋስቲንግ፣ ሁለተኛ ምርጫ ላይ ነን ፋስቲንግ፣ ሶስተኛ ላይ ደግሞ all of them ብዬ አስገባ። ስለዚህ አሁን እነዚህ ምርጫዎች ይመጣሉ ማለት ነው። ፒዲኤፍ የሚያነባው ሰው በሚነካበት ጊዜ እነዚህ ምርጫዎች ዲስፕሌይ ይሆናሉ ማለት ነው። በኋላ የሁሎችንም ለውጥ ባንዴ እናያለን። ስለዚህ ፎርም ክሬት ማድረግ ወይም ፒዲኤፍ ላይ ፎርም ማካተት ይህን ይመስላል ማለት ነው። በአራተኛ ደረጃ ላይ ደግሞ የምናየው ፒዲኤፍ ላይ እንዴት ኢሜጅ ማካተት ይቻላል የሚለውን ነው የምናየው። ስለዚህ ኢሜጅ የሚለውን ክሊክ አድርጋለሁ። ክሊክ ካደረኩ በኋላ ኒው ኢሜጅ የምትለዋን ነካለሁ። ኒው ኢሜጅ የሚለውን ከነካው በኋላ ደግሞ የምፈልገውን ኢሜጅ ማካተት እችላለሁ ማለት ነው። ለምሳሌ አክላውን ይሄን ኢሜጅ ኦፕን አልኩት። የት ጋር ይግባ? ከዚህ ጋር ምረጥለት። ክሊክ አደረኩ። ከዛም ይሄን ኢሜጅ ሚኒማይዝ ማድረግ ወይም ሳይዙን መቀነስ ይችላል ማለት ነው። ከምፈልገው ቦታ ላይ ኢሜጅ ማካተት ይቻላል ማለት ነው። ስለዚህ ቴክስት ማስገባት ብቻ አይደለም፣ ኢሜጅን በምንፈልገው ቦታ ማካተት ወይም መጨመር እንችላለን ማለት ነው ፒዲኤፍ ላይ። ቀጣይ ደግሞ የምናገኘው ሲግኔቸር ወይም ሳይን ነው። ስለዚህ አንድ ፒዲኤፍ ከተሰራ በኋላ ለምሳሌ አሁን ራሳችን የሰራነው ፒዲኤፍ ከሆነ የራሳችን ፊርማ መቀመጥ ካለበት ሳይን ውስጥ እንመጣለን። ከዛም ኒው ሲግኔቸር የሚለውን ካለው ኒው ሲግኔቸር የሚለውን ከነካ በኋላ ሲግኔቸር ምን ይሁን ይላል። ይሄ ያጻጻፍ ስልቶች አሉ። ከላይ ደግሞ ከለሮች ወይም ቀለሞች አሉ ማለት ነው። ለምሳሌ አሁን የሲግኔቸሩ አይነት ምን ይሁን? ሀብታሙ ይሁን፣ ስሜ ይሁን ሀብታሙ የሚለውን አስገባው። ከዛም ከለር ይሄን መርጠለታለሁ። ከመረጥኩለት በኋላ ደግሞ ከነዚህ መካከል የትኛው ይሁን የሚለውን ያሳየኛል። ስለዚህ እቺኛዋን ለምሳሌ መረጥኩ። የት ላይ ትሆን? እዚህ ጋር መረጥኩለት ማለት ነው። ከእያንዳንዱ ፔጅ ሁሉ ሲግኔቸር ማስገባት ይቻላል። አንድ ፔጅ ላይ ማስገባት እንችላለን ማለት ነው። ስለዚህ ከዚህ ፔጅ ላይ አስገብቻለሁ። ይህ አሁን እንደ ሲግኔቸር ተደርጎ ይቆጠራል ማለት ነው። ፒዲኤፍ ላይም አብሮ ይታያል። ከዛ በመቀጠል ደግሞ የምናየው ዋይት አውት ነው። ይህ ዋይት አውት ደግሞ የሚለው ምንድነው? ለምሳሌ መቀነስ የፈለግነውን ዋይት በማድረግ ወይም ባክግራውንዱን ዋይት በማድረግ ይሸፍነዋል ማለት ነው፣ ወይም ይከልለዋል። በኋላ ፒዲኤፉን ቼንጁን እዚህ ጋር አፕላይ ቼንጅ በምንልበት ጊዜ ዋይት አውት ይሆናል ማለት ነው። ወይም ቴክስቱ አይታይም፣ ጽሁፉ አይታይም፣ ይከለላል በነጭ ባክግራውንድ ማለት ነው። ይህ ዋይት አውት ይባላል ማለት ነው። ቀጣይ ደግሞ የምናየው አኖቴት ነው። አኖቴት ደግሞ ምንድነው? ለምሳሌ አሁን ቴክስት ላይ አንደርላይን ማድረግ ከፈለግን ወይም ከታች ማስመር ከፈለግን፣ ስትራይክ ስሩ ወይም ተረዝ ማድረግ ከፈለግን ቴክስቱን፣ እንዲሁም ደግሞ ሃይላይት ማድረግ ከፈለግን ወይም ቀለም መቀባት ከፈለግን ቴክስቱን አኖቴት ውስጥ መሄድ ይጠበቅብናል ማለት ነው። ስለዚህ አንድ ቴክስት ለምሳሌ ይህን ከመረጥኩ በኋላ ሃይላይት የሚለውን ታዩታላችሁ። ሃይላይት እያደረገ ነው ማለት ነው ይህ ቴክስት። ከዛ በተጨማሪ ደግሞ ስትራይክ ስሩ ማድረግ ከፈለግን ከዚህ ላይ አኖቴት ጋር እመጣና ስትራይክ አውት የምትለዋን ነካለው ማለት ነው። ስለዚህ ስትራይክ ይሰርዘዋል ማለት ነው። እንደምታዩት ስትራይክ አውት ያደርገዋል። እንዲሁም ደግሞ ከለሩ መምረጥ ይቻላል ስትራይክ የሚያደርግበት። ለምሳሌ አሁን አንደርላይን በቀይ የሚያደርግ ከፈለኩ ሪሶርስ የሚለውን በቀይ አንደርላይን እንዲያደርገው መርጣለሁ። ስለዚህ በእንደዚህ አይነት መልኩ ከታች አንደርላይን ወይም መስመር ይሆንበታል ማለት ነው። ይህ አኖቴት ይባላል ማለት ነው። አኖቴት ውስጥ አሁን ምን አለ? ስትራይክ አውት አለ፣ ሃይላይት አለ፣ አንደርላይን አለ፣ ደግሞ ድሮ የምናደርገው አለ ማለት ነው። እነዚህ አኖቴት ውስጥ የተካተቱ ናቸው። ቀጣይ ደግሞ የምናገኘው ሼፕ ነው። ሼፕ ውስጥ ደግሞ ሼፕ ድሮ ማድረግ ከፈለግን ወይም መሳል ከፈለግን ኢሊፕስ እና ሬክታንግል የሚላሉ ማለት ነው። ለምሳሌ ያክል አሁን
ፒዲኤፋችን ላይ ኤሊፕስ ማካተት ከፈለኩ ከዚህ ጋር ኤሊፕስ የሚለውን ክሊክ አደርጋለሁ። ከዛም እንደዚህ ድሮ ማድረግ ይጠበቅብኛል ማለት ነው። ኤሊፕስ ሼፕ ከፒዲኤፍ ላይ አካተትኩ ማለት ነው። ቀጣይ ደግሞ ሬክታንግሉን ከፈለግን ሬክታንግሉን ክሊክ አድርግና ሬክታንግሉን ድሮ ማድረግ ይችላለሁ ማለት ነው። በእንደዚህ አይነት መልኩ ኤሊፕስም ሬክታንግልም የራሱ የሆነ ፕሮፐርቲ ያለው። ለምሳሌ ያክለውን ቦርደሩ እንደዚህ ማሳደግ ይቻላል። እንዲሁም ደግሞ ከዚህ ላይ ከለሩን መምረጥ ይቻላል ማለት የቦርደር ከለሩን፣ እንዲሁም ደግሞ ባክግራውንዱን መቀየር ይቻላል ማለት ነው። ባክግራውንድ የውስጡን በእንደዚህ አይነት መልኩ ኤዲት ማድረግ እንችላለን። ከዛ ዱፕሊኬት ማድረግ ማለት ደግሞ ማብዛት እንችላለን። ለምሳሌ ዱፕሊኬት ካልኩት በኋላ ከዚህ ጋር ማምጣት እችላለሁ። ይሄኛውን ወደዚህ መውሰድ የምንፈልገውን ሼፕ ድሮ እያደረግን ፒዲኤፋችን ላይ ማካተት ይቻላል ማለት ነው። እጅግ በጣም ጠቃሚ ነው። በተለይ ደግሞ ፒዲኤፍ ክሬት በምናደርግበት ጊዜ የራሳችን ኮንተንት በምናዘጋጅበት ጊዜ እጅግ በጣም ጠቃሚ ነው ማለት ነው። ከዛ በመቀጠል ደግሞ የምናገኘው ሞር ላይ ነው። ሞር ላይ ያሉት ደግሞ ፋይንድ ኤንድ ሪፕሌስ ነው። ይህ ማለት ምንድነው? እያንዳንዱን ወርድ ፋይንድ እና ሪፕሌስ ማድረግ ከፈለግ ለምሳሌ ያክል አሁን አንድ ወርድ ሴኩሪቲ የሚል ወርድ ከፈለግ ፋይንድ ውስጥ እመጣለሁ። ከዛም ፋይንድ ሴኩሪቲ ላለው ማለት ነው። ፋይንድ በምልበት ጊዜ እያንዳንዱ ሴኩሪቲ ያሉትን ያሳየኛል ማለት ነው። እንደምታዩት ሴኩሪቲ ያሉትን ሃይላይት እያደረገ ያሳየኛል ማለት ነው። ሪፕሌስ ደግሞ ለምሳሌ ሴኩሪቲን በሌላ ወርድ መተካት ከፈለኩ ሪፕሌስ ብዬ ከዚህ ጋር የምፈልገውን ወርድ ጽፍና ሪፕሌስ ኦል በምልበት ወይም ሪፕሌስ በምልበት ጊዜ ይተካል ማለት ነው በሴኩሪቲ በሚለው ወርድ። እንግዲህ ሴጅ.ኮም ላይ ያሉ ፒዲኤፍ ኤዲተሮች ይህን ይመስላሉ። ስለዚህ አሁን የጻፍናቸው ነገሮች አሉ እነዚህ እንዳሉ ሁነው፣ ስለዚህ አፕላይ ቼንጅ ልበለውና ለውጡን እንይ። ዩር ታስክ ፕሮሰሲንግ እያለ ነው። ስለዚህ ፕሮሰስ አድርገው እንደጨረሰ ለውጡን እናያለን ማለት ነው። ፒዲኤፋችን ይህን ይመስላል። ከዚህ ጋር ዳውንሎድ ማድረግ እንችላለን። ከዚህ ጋር ዳውንሎድ እንለ ሴቫስ ቻፕተር 2 ይላል። ቻፕተር 2 ኤዲትድ ኮንቲኒው ቻፕተር 2 ኤዲትድ ዲስክቶፕ ላይ ለምሳሌ ሴቭ አደረኩት ማለት ነው። ከዛም ልምጣ ወደ ዲስክቶፕ ልምጣና ቻፕተር 2 ኤዲትድ ይከፍተዋለሁ ማለት ነው። ከዚህ ላይ የምናየው ኤዲት ተደርጎ ዳውንሎድ የሆነውም ተመሳሳይ ነው። ለምሳሌ አክላውን ዋት ሴኩሪቲ ቅድም ያየናት እቺ ነች፣ ሊንክ ሆናለች ማለት ነው። ክሊክ በማድረግበት ጊዜ ወደ ዩቲዩብ ያበራኛል ቅድም እንዳየ ነው። እንዲሁም ደግሞ የቀየርናቸው ለምሳሌ አክል አሁን የሰራናቸው ፎርሞች አሉ። ከዚህ ጋር እንደምታዩት what do you want now ነው የሚለው what do you want eat now ለማለት ነው። ስለዚህ የእንግሊዘኛ ስተቱ እንዳለ ሆኖ ፋስቲንግ ኤንድ ነን ፋስቲንግ ይላል። ለምሳሌ አሁን ዩዘሩ ነን ፋስቲንግ ከሆነ የጾም ነው፣ ነን ፋስቲንግ ከሆነ ደግሞ የፍስክ የሚፈልግ ከሆነ የፍስክ የሚለውን እንደምታዩት ቼክ ማድረግ ይችላል ማለት ነው። በእንደዚህ አይነት መልኩ ዩዘሩ ኢንተራክት ማድረግ ወይም ምርጫውን ማስገባት ይችላል። ከዛ በተጨማሪ ደግሞ ለውጥ የሰራ ነው ምንድነው? ድሮፕ ዳውን አለ። ከዚህ ጋር ለምጣ ወደ ታች ልወረድ። ኢሜጅ ያስገባ ነው ይሄን ይመስላል። ፋስቲንግ እና ነን ፋስቲንግ ደግሞ ከዚህ ጋር አለ። ኢሜጁ እንዳለ ነው። ሲግኔቸሩም ከዚህ ጋር አለ። እንደገና ደግሞ ፉድ ታይፖች ከዚህ ጋር አሉ ማለት ነው። እቺን ክሊክ በማድረግበት ጊዜ ፋስቲንግ፣ ነን ፋስቲንግ እንዲሁም ደግሞ ኦል ኦፍ ዘም የሚላል ማለት ነው። በእንደዚህ አይነት መልኩም ዩዘሩ ኢንተራክት ማድረግና ምርጫውን ማሳወቅ ይቻላል ማለት ነው። ይህ ፎርም ታይፖች ናቸው ማለት ነው፣ ወይም ኤሌመንቶች ናቸው ማለት ነው። ቼክ ቦክስ እና ድሮፕ ዳውን ይባላሉ ያስገባናቸው። ስለዚህ ዳውንሎድ የሆነውን እንይ። አልከፈተውም። ዋት ሴኩሪቲ ኤዲትድ ቢለውን ኦፕን ኢን ፎልደር ከዛም ኦፕን ዊዝ ያንዴክስ እየተጠቀምኩት ባለው ብራውዘር ይፈታው። ይህን ይመስላል ማለት ነው። ዋት ሴኩሪቲ ለውጡ እንደምታዩት ነው። ይህ አሁን ፒዲኤፋችን ኤዲት ተደርጎ ዳውንሎድ የሆነ ነው። ከዚህ ጋር ፋስቲንግ እና ፋስቲንግ አሉ። ክሊክ ማድረግ ይቻላል። የምንፈልገው መምረጥ ይቻላል ማለት ነው። ይሄ አላማው ምንድነው? እንግዲህ አሁን ፒዲኤፍ ክሬት በመናደርግበት ወይም ኤዲት በመናደርግበት ጊዜ የራሳችን ፒዲኤፍ ጥያቄም ራሱ ማካተት ካለብን በእንደዚህ አይነት መልኩ ጥያቄዎችን ከነምርጫ ጋር ማካተት ይቻላል ማለት ነው። ኢሜጆችን ማካተት ይቻላል። እንዲሁም ደግሞ ድሮፕ ዳውን ማስገባት ይቻላል ማለት ነው። ድሮፕ ዳውን ማለት ኦፕሽኖችን ያካተተ ምርጫዎችን ያካተተ ዝርዝር ሐሳብ ማለት ነው። ለምሳሌ አካውን ፋስቲንግ፣ ነን ፋስቲንግ እና ኦል ኦፍ ዘም የሚላሉ ሲግኔቸር አለ ማለት ነው። በዚህ አይነት መልኩ ሼፖችን ማስገብተናል።
ሼፖችንም ኤዲት አድርገን ክሬት አድርገናል ማለት ነው። በእንደዚህ አይነት መልኩ ፒዲኤፍን ኤዲት ማድረግ ይቻላል ማለት ነው። በተለይ ደግሞ ይህ ሀሳብ በጣም ጥሩ የሚሆነው የራሳችን ኮንተንት እያዘጋጀን ከሆነ ጥናታዊ ጽሁፍ ሊሆን ይችላል። ማንኛውንም ነገር ፒዲኤፍ እያዘጋጀን ሪሰርች እየሰራን ከሆነ ፕሮፖዛልም እያዘጋጀን ከሆነ ፒዲኤፋችን በእንደዚህ አይነት መልኩ ዩዘር ኢንተራክቲቭ በሆነ መልኩ ማዘጋጀት እንችላለን ማለት ነው። እጅግ በጣም ጠቃሚ የሆነ ዌብሳይት ነው። እኔ እጅግ በጣም እንደተመቸኝ በተለይ ደግሞ ፒዲኤፍ ጋር ኢንተራክሽን መፍጠሩ ማለትም ዩዘሩ ኢንፑት እንዲያስገባ መፍቀዱ ደስ የሚል ፊቸር ነው ማለት ነው። ከዛ በተጨማሪ ደግሞ ልትዋቸው የሚገቡ ነገሮች ምንድነው? ለምሳሌ ያክል አሁን ከዚህ ጋር ዳውንሎድ ከማድረግ በተጨማሪ ሼር ማድረግ ይችላልላችሁ፣ ፕሪንት ማድረግ ይቻላል ማለት ነው። መርጅ ማድረግ ይቻላል፣ ኤዲት ማድረግ ይቻላል፣ ዲሊት ፔጅ የሚላል ማለት ነው። ስፕሊት እና ክሮፕ የሚሉ አማራጮች አሉ። ለምሳሌ አሁን ኤዲት ካልኩት ድጋሚ ወደ ኤዲተሩ ይወስደኛል ማለት ነው። ፒዲኤፉን ድጋሚ ይወስደዋል። ካልጨረስኩ ተመልሼ ኤዲት ማድረግ እችላለሁ። ይህን ይመስላል እንግዲህ ወዳጆቼ ሴጅዳህ ወይም sajda.com ገብተን ፒዲኤፍን ኤዲት አድርገናል። ኤዲተራቸውን በመጠቀም ማለት ነው። እጅግ በጣም ጠቃሚ የሆኑ ፊቸሮችን ይዟል። ፒዲኤፍን አፕሎድ አድርጎ ኤዲት ማድረጉ በዚህ ዌብሳይት ላይ ማለት ነው። እንደወደዳችሁት ተስፋ አድርጋለሁ። ቪዲዮን ከወደዳችሁት ደግሞ ላይክ ማድረጋችሁን አትርሱ። ሀሳብ አስተያየት ካለ ደግሞ ኮሜንት ቦክሱ ላይ ጻፉልኝ። እንዲሁም ደግሞ ስለ ቴክኖሎጂ አሰራር፣ ስለ ቴክኖሎጂ አጠቃቀም፣ ስለ ቴክኖሎጂ መረጃ እንዲደርሳችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ስል በአክብሮት ጠይቃለሁ። ስለነበረ ጊዜ እጅግ በጣም አመሰግናለሁ። ጤና ይስጥልኝ። መልካም ጊዜ